የአባይ ውሃ ከሀገራችን መልካ ምድር ፈልቆ የሀገራችንን ሌሎች ገባር ወንዞች እንዲቀላቀሉት እያደረገ ለዘመናት ለማፈራችንን እየጠራረገ ምትክ የማይገኝላቸው ንጹሃቶች እየነቃቀለ ለጎረቤት ሀገራት ሲሳይ ሆኖ ላያሌ አመታት ያለከልካይ ሲነጉድ ፈርሟል። አባይዋ ሀገራችንም ከስም በስተቀር ለዘመናት ሄ ነው የማይባል ጥቅም ሳታገኝ በመቆየቷ የሀገራችን ብሔር ብሔረሰብና ህዝቦች የዘመናት ቁጭትና ፍላጎት እንደ ሌሎች የተፋሰሱ ሀገራት ሁሉ ፍታዊ ተጠቃሚነትን ምኞቱን ሊሆን የተቃረበ ያለው በዚሁ የብልጽግና ንድፋችን ዘመን ነው። ታላቁ የዳሴ ግድብ ለዘመናት የተጫነብንን የተረጂነትና የተመስዋዕትነት አሳፋሪ ታሪክ አስወግደን በምትኩ ታላቅነትንና ማደግን ለዓለም ህዝቦች የምናስመሰክርበት የኢትዮጵያ ብሔር ብሔረሰቦች የቁጭት ፕሮጀክታችን መሆኑ ይታወቃል። ግንባታው ተጠናቆ ተቀመጣ ላይ በሚውልበት ጊዜም የሀገራችንን የኃይል አቅርቦት ወደ ከፍተኛ ደረጃ ከማድረስ ባሻገር ለስራ ድል ፈጠራም ሆነ ሌሎች እድገት ግስጋሴዎች ደረጃ በደረጃ ወደ ወሳኝ ምዕራፍ እያሸጋገረ በመሄድና ብሎም የሀገራችንን ምጣኔ ሀብታዊ እድገት ከማሳለጡም በተጨማሪ ሀገራችን በምስራቅ አፍሪካ የሚኖራትን ሁሉን አቀፍ አዎንታዊ ተጽዕኖ በማጉላት የሪጅኑ የኃይል ቀዋት ያደርጋታል። የአዲስ አበባ ከተማ ነዋሪዎች የግድቡን ግንባታ የመሰረተ ድንጋይ ከተጣለበት ማግስት አንስቶ የከተማ ነዋሪዎች በጾታ፣ በእድሜ፣ በቋንቋ፣ በሃይማኖትና በፖለቲካ በመሳሰሉት አመለካከቶች ሳይለያዩ በተለያዩ መንገዶች ለግንባታው አስተዋጽኦ በማድረግ ከሐምሌ 2003 እስከ 2012 ድረስ 1.1 ቢሊዮን ብር በላይ ድጋፍ ማሰባሰብ ችለዋል። በግድባችን ላይ ተሽጧል ወዘተ በማለት ሲሟረትና ሲነዛ የነበረው መሰረተ ቢስ አሉባልታ ጭምር ያመከነ ድንቅ ስኬት ሆኖም ተመዝግቧል። በ2013 ዓመተ ምህረት እቅዳችን እንደገና በመከለስ በበጀት አመቱ እናሳካዋለን ብለን ያቀርነውን 789 ሚሊዮን ብር ቢሆንም ባደረግነው ተከታታይነት ያለው የንቅናቄና የህዝቡ በጎ ምላሽ በዚህ በአምስት ወራት ጊዜ ውስጥ ብቻ 800 ሚሊዮን መሰብሰብ ችለናል።